የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው። የህዝብ ተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን ማሻሻያ አዋጅ አጸደቀ። በኢትዮጵያ ለመጀመሪያ ጊዜ የሙሉ ዳሌና ጉልበት መገጣጠሚያ ቅየራ ህክምና በየካቲት 12 ሆስፒታል መሰጠት መጀመሩ ተገለጸ። ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ የተመድ ባለሙያዎች ቡድን ጠየቀ። ፕሬዚዳንት ባይደን ወደ አሜሪካ የሚገቡ ስደተኞችን ለመግታት ጠንካራ ውሳኔ ይፋ ሊያደርጉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የጄሎ ቲቪ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ሼር እና እንዲሁም ሐሳብና አስተያየት በመስጠት አብሮነታችሁን ገለጹልን። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016ን ለመተግበር ከባለድርሻ አካላት ጋር ተወያይቷል። በዚህ ወቅትም አስፈጻሚ አካላት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጆችን ተግባራዊ ለማድረግ በቀጣይ ወደ ስራ መግባት እንደሚኖርባቸው የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞገስ ባልቻም ተናግረዋል። በውይይቱ ላይ አዋጁ የመኖሪያ ቤት ኪራይና አስተዳደር የተረጋጋ ግልጽነትና ተጠያቂነት ባለው መልኩ የአከራይ ተከራዮችን ጥቅምና መብቶች ሚዛንን በጠበቀ መልኩ ለማስፈጸም እንደሚረዳም ተገልጿል። መንግስት የነዋሪዎችን የመኖሪያ ቤት ችግር ለመቅረፍ በርካታ የልማት አማራጮችን ሲፈጽም ቆይቷል ያሉት ኃላፊው የግል ቤቶችን ያልተገባ የዋጋ ጭማሪ ለመቆጣጠር አዋጁ የተከራይና የአከራይ መብቶችን ሚዛናዊ በሆነ መንገድ እንዲመራ ያስፈልጋልም ብሏል። በመሆኑም አስፈጻሚ አካላት አዋጁን ተግባራዊ ለማድረግ በቀጣይ ወደ ስራ መግባት ይኖርባቸዋልም ብለዋል። የህዝብ ተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን ማሻሻያ አዋጅ አጸደቀ። የህዝብ ተወካዮች ምክር ቤት ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በድጋሚ እንዲመዘገብ የሚፈቅድ አዋጅም ነው ያጸደቀው። በ2011 ዓመተ ልደት የወጣው የኢትዮጵያ ምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ የሚያሻሽለው የህግ ረቂቅ ያጸደቀው በሁለት የፓርቲ አባላት በአንድ ድምፅ ታቅቦ በአብላጫ ድምፅ መሆኑም ተገልጿል። በአመፅና በህገ ወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎች በልዩ ሁኔታ እንዲመዘገቡ የሚያስችል የህግ ማሻሻያ የፖለቲካ ቡድኖችን ሊያሟላ የሚገባቸውን መስፈርቶችና የምርጫ ቦርዱ ኃላፊዎች የዘረዘረም ነው። ይህ የአዋጅ ማሻሻያም ኃይልን መሰረት ያደረገ የአመፅ ተግባር ላይ ተሰማርተዋል በሚልም ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችል አንቀጾችን በውስጡ ይዟል። የሚኒስትሮች ምክር ቤት አርብ ግንቦት 23 2016 ዓ.ም ልደት ባካሄደው ስብሰባ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሻሻል ወስኖ ለፓርላማው ማስተላለፉም ይታወሳል። በተጨማሪም የህወሓት የስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በዕለቱ የሚኒስትሮች ምክር ቤት ውሳኔን ሰላም ለማጠናከር ወደ ትክክለኛ አቅጣጫ አንድ እርምጃ የተራመደ ነው ማለታቸውም ይታወሳል። በኢትዮጵያ ለመጀመሪያ ጊዜ የሙሉ ዳሌና ጉልበት መገጣጠሚያ ቅየራ ህክምና በየካቲት 12 ሆስፒታል መሰጠት መጀመሩ ተገለጸ። በአዲስ አበባ ከተማ አስተዳደር ጤና ቢሮ የካቲት 12 ሆስፒታል ሜዲካል ኮሌጅ የጥናት ቀዶ ህክምና የመገጣጠሚያ ቅየራ ከፍተኛ ቀዶ ህክምና አገልግሎት በይፋ መስጠት መጀመሩን አሳውቋል። የአጥንት ቀዶ ህክምና ስፔሻላይስት እና የመገጣጠሚያ ቅየራ እንዲሁም የአርትሮስኮፒ ህክምና ሰብ ስፔሻሊስት ሐኪም የሆኑት ዶክተር ሰይድ መሐመድ እንደተናገሩት በአሁኑ ወቅት የሙሉ ዳሌና ጉልበት መገጣጠሚያ ቅየራ ከፍተኛ የቀዶ ህክምና አገልግሎት ሆስፒታሉ በይፋ መስጠት መጀመሩን የገለጹት በከፍተኛ ሁኔታ የተጎዳ የዳሌ መገጣጠሚያ ሙሉ ለሙሉ በማስወገድ በሌላ ሰው ሰራሽ በሆነ አካል በመተካት ይህ አይነቱ ህክምና እንደሚሰጥም ገልጸዋል። ይህም አገልግሎት በኢትዮጵያ ህክምና ታሪክ ለመጀመሪያ ጊዜ የሚሰጥ ሲሆን በዳሌና ጉልበት የመገጣጠሚያ ህክምና የተነሳ ለመራመድና ለመንቀሳቀስ የሚቸገሩ በርካታ የችግሩ ሰለባ የሆኑ የማህበረሰብ ክፍሎች ተጠቃሚ የሚያደርግ ነውም ተብሏል። እንዲህ ያለው ህክምና ከፍተኛ ወጪ የሚጠይቅ በመሆኑ ከዚህ ቀደም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች አገልግሎቱን ሳያገኙ የሚቀሩበትና ለከፋ ህመምና ስቃይ የሚዳረጉበት ሁኔታ በመኖሩ የህክምና ባለሙያዎችም ጨምረው ገልጸዋል።
ሆስፒታሉ ይህንን አገልግሎት ለበርካታ ዜጎች ተደራሽ ለማድረግ በተመጣጣኝ ዋጋ የተለያየ አገልግሎቶችን ለህብረተሰቡ ለማቅረብ በሰፊው እየተንቀሳቀሰ ይገኛል ሲሉም ዶክተር ሰይድ ተናግረዋል። በዳሌ መገጣጠሚያ ህመም መንስኤ ሊሆኑ የሚችሉ በርካታ ጉዳዮች መኖራቸውን የገለጹት የህክምና ባለሙያው በአግባቡ ያልታከመ የመገጣጠሚያ ኢንፌክሽን፣ የቁርጥማት ህመምና ከዚህ ቀደም ሳይታከሙ የቀሩ ሌሎች የመገጣጠሚያ ህመሞች ተጠቃሽ መሆናቸውንም አስረድተዋል። ከዚህም በተጨማሪ ወደ መገጣጠሚያ ጭንቅላት የሚያደርሰው የዳሊ ዝውውር መቀነስን ጨምሮ የአልኮል መጠጥ አዘወትሮ መጠጣት አባባሽ መንስኤዎች ሊሆኑ እንደሚችሉም ተናግረዋል። ማንኛውም ሰው እንዲህ ያሉ የዳሌ መገጣጠሚያ ህመም ምልክቶችን በሚመለከትበት ወቅት በቶሎ ወደ ህክምና ባለሙያዎች ዘንድ ቀርቦ አስፈላጊውን ምርመራ ማድረግ ቢችል ለከፍተኛ ህክምና እንዳይጋለጥ ይረዳዋል ሲሉም የህክምና ባለሙያው ምክራቸውን ለግሰዋል። ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ የተመድ ባለሙያዎች ቡድን ጠየቀ። የተመድ ባለሙያዎች ቡድን በመካከለኛው ምስራቅ ሰላም እንዲሰፍን ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ በትናንትናው ዕለት ጥሪ አቅርቧል። ይህ ጥሪ የተላለፈው ስፔን፣ አየርላንድ እና ኖርዌይ ለፍልስጤም እውቅና በመስጠት ጋዛ እያደረገች ባለው ጦር ምክንያት ከዓለም እየተገለለች ያለችው እስራኤል ካስቆጡም በኋላ ነው። የፍልስጤም ግዛቶች ያለው የሰብአዊ መብት ሁኔታ የሚከታተለው የተመድ ልዩ መልእክተኛ ያካተተው ቡድንም እውቅና መስጠት የፍልስጤማውያን መብትን ማክበር ነውም ብለዋል። ቡድኑ ለፍልስጤማውያን እውቅና መስጠት በፍልስጤም ብሎም በአጠቃላይ በመካከለኛው ምስራቅ ሰላም እንዲሰፍን ቅድመ ሁኔታ መሆኑንም ገልጸዋል። ቱ ስቴት ሶሉሽን የፍልስጤማውያንና የእስራኤል ደህንነት እንዲጠበቅ የሚያስችል ዓለም አቀፍ ስምምነት የተደረሰባቸው ብቸኛ አማራጭና ትውልዶችን ከግጭት አዙሪት የሚያወጣ ነው። ለፍልስጤም የሀገርነት እውቅና የሰጡትም ስፔን፣ አየርላንድ እና ኖርዌይ በጋዛ ተኩስ አቁም እንዲደርስ ጥረት እያደረጉ መሆናቸውም ተገልጿል። ሶስቱ ሀገራት ውሳኔዎችም ሌሎች የአውሮፓ ሀገራት ተመሳሳይ ውሳኔ ላይ እንዲደርሱ ያነሳሳል ተብሎም ተስፋ ተደርጓል። እስራኤል ባለፈው ጥቅምት ወር ጥቃት ለመፈጸም ለፍልስጤማውያን ታጣቂ ቡድን ሐማስ የልብ ልብ ይሰጣል በሚል እውቅና የሚሰጡ አካላትን አጥብቃም ተቃውማለች። ሐማስ ሙሉ ለሙሉ ለመደምሰስ ያቀደችው እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የተባለችውን በግብጽ ድንበር የምትገኘውን ራፋ እያጠቃችም ትገኛለች። ፕሬዚዳንት ባይደን ወደ አሜሪካ የሚገቡ ስደተኞችን ለመግታት ጠንካራ ውሳኔ ይፋ ሊያደርጉ ነው። ፕሬዚዳንት ጆ ባይደን በሜክሲኮ በኩል ወደ አሜሪካ የሚገቡ ስደተኞችን ለመቆጣጠር ያለመ አዲስና መጠነ ሰፊ ፕሬዚዳንታዊ ትዕዛዝ ዛሬ ማክሰኞ ይፋ ያደርጋሉ ተብሎም ይጠበቃል። አዲሱ የፕሬዝዳንት ውሳኔ የአሜሪካ ኢሚግሬሽን ባለስልጣን በየዕለቱ ከሚመለከቱት በህገ ወጥ መንገድ የገቡ የጥገኝነት ጠያቂዎች ቁጥር በላይ አመልካቾች ከቀረቡ ጥያቄዎች ሳይመለከቱ በቀጥታ ከአገር እንዲባረሩ ማድረግ የሚያስችል ስልጣን ይሰጣልም ተብሏል። ይህም ድንበር ላይ ያሉ ባለስልጣናት ወደ አሜሪካ የሚገቡ ስደተኞችን ቁጥር እንዲገድቡ የሚያስችላቸው ሶስት ስማቸው ያልተጠቀሰ ምንጮች በአሜሪካ የቢቢሲ አጋር ለሆነው ሲኤስኤ ተናግረዋል። ፕሬዚዳንት ባይደን በስልጣን ላይ በቆዩባቸው ባለፉት 4 ዓመታት ውስጥም ከ6.4 ሚሊዮን በላይ ስደተኞች በህገ ወጥ መንገድ ወደ አሜሪካ ለመግባት እንደሞከሩም ተናግሯል። ይህም እስካሁን ከታየው ከፍተኛ ሲሆን ለዳግማዊ ምርጫ ዘመቻ ላይ ያሉት ባይደን ፈተናውን ተጋርጦባቸዋል። የአሜሪካ መገናኛ ብዙሃን እየዘገቡት እንዳሉት ባይደን አሁን በ1952 የወጣውን የአሜሪካ ጥገኝነት የማግኘት ስርዓትን ለመገደብ የሚያስችል ህግን ለመጠቀም እያሰቡ ነው። 212 በመባል የሚታወቀው ህግ ወደ አሜሪካ የሚገቡ የውጭ ዜጎች ለአገሪቱ ብሔራዊ ጥቅም አስጊ የሚሆኑ ከሆነ ፕሬዚዳንቱ እንዳይገቡ ማድረግ የሚያስችልም ነው። ይህም ህግ ትራምፕ በስልጣን ላይ ሳሉ ተግባራዊ አድርገውት አብዛኞቹ ሙስሊም ከሆኑ አገራት የሚመጡ ስደተኞችና ተጓዦች እንዲሁም በህገወጥ መንገድ የአሜሪካ ድንበርን አቋርጠው ሲገቡ የተያዙ ስደተኞች ላይ እገዳም ጥለው ነበረ። ነገር ግን በፕሬዚዳንቱ ላይ የዘረኝነት ወቀሳ እንዲነሳባቸውም አድርጎ እንደነበር ይታወሳል። አሜሪካ ከሜክሲኮ ጋር በሚያዋስኗት ግዛቶች ውስጥ የሚገኙ ከተሞች ከንቲባዎቿን ፕሬዚዳንት ባይደን አዲሱ የስደተኞች መቆጣጠሪያ ውሳኔዎችን በሚያሳውቁበት ጊዜ ለመገኘት ዋሽንግተንም ገብተዋል። የዲሞክራቲክ ፓርቲ የምክር ቤት አባላት የፕሬዝዳንቱ እቅድን በተመለከተ ቀደም ተብሎ ማብራሪያም ተሰጥቷቸዋል። የፕሬዝዳንቱ ውሳኔ ለስደተኞች መብት ከሚቆረቆሩ ወገኖች ወይንም በሪፐብሊኮች
ከሚመሩ ግዛቶች በኩል በፍርድ ቤት ተቃውሞ ሊቀርብበት እንደሚችል የሚጠበቃል። ከዚህ ቀደም የአሜሪካ የድንበር ደህንነትን ለማስጠበቅ በዲሞክራቶች ቀርቦ የነበረው ሐሳብ በሪፐብሊኮች ተቃውሞ ገጥሞ ሳይሳካ መቅረቱም ይታወሳል። ሪፐብሊኮች አሜሪካ ህገወጥ ስደትን ለመከላከል ህግ ቢኖራት በዲሞክራቶች በኩል በተገቢው ሁኔታ ተግባራዊ አልተደረገም በማለት ባይደን ይፋ ሊያደርጉት ያቀዱትን የድንበር ቁጥጥር ውሳኔ ለምርጫ የሚደረግ እንቅስቃሴ ሲሉም ተችተውታል። ባለፈው ወራትም ከሜክሲኮ ወደ አሜሪካ የሚገቡ የስደተኞች ቁጥር በከፍተኛ ደረጃ መቀነሱ የተነገረ ሲሆን ለዚህም የተለያዩ ምክንያቶች ይጠቀሳሉ። ነገር ግን ይህን የመቀነስ ሁኔታ ዘላቂ እንዳልሆነም የሚናገሩ አሉ። በአሜሪካ የተደረጉ የህዝብ አስተያየት ምዘናዎችን በቀጣይ ዓመት በሚደረገው ፕሬዝዳንታዊ ምርጫ የበርካታ ድምጽ ሰጪ ቀዳሚ አሳባሳቢ ነገር የስደተኞቹ ጉዳይ መሆኑንም አመላክተዋል። ባለፈው ሚያዝያ ወር ማብቂያ ላይም በጋሉፕ በተደረገ የህዝብ አስተያየት መመዘኛው 27% አሜሪካውያን ከመጣኔ ሀብትና ከዋጋ ግሽበት በላይ የስደተኞች ጉዳይ የአገሪቱ ዋነኛ ችግር ነው ብለውም ያምናሉ። በአሶሺየትድ ፕሬስ እና ኖርክ በተባለ የምርምር ተቋም በመጋቢት ወር በተሰበሰበ የህዝብ አስተያየትም ከአሜሪካውያን 2/3 የሚሆነውና 40%ዎቹ የዲሞክራቲክ ፓርቲ መራጮች የባይደን የድንበር ደህንነት አያያዝን ይተቻሉም ተብሏል።